Fana ብሮድካስቲንግ ኮርፖሬት በህብረት ፍጥነት ለማህበረሰቡ መረጃን ከማድረስ አንፃር ትልቅ ሚዲያ ነው። ከዛ ባለፈ ቁም ነገር አዘል እንዲሁም መዝናኛ ፕሮግራሞችንም በመስራት የሚታወቅ ከዚህ ባለፈ ደግሞ ማህበራዊ ኃላፊነቱንም የሚወጣ ትልቅ ሚዲያ ነው። ዛሬም ማህበራዊ ኃላፊነቱ ሊወጣ ወደ ሜቄዶኒያ የአረጋዊያንና የአዕምሮ ህሙማን መርጃ ማእከል ጉዞ ልናደርግ ነው። ከኛ ጋር ቆይታ አድርጉ። ዛሬ እዚ በነሱ መካከል ተገንታችሁና እንደ ልጅ ታሪክ ለተኛይ ተውለተ በመስራታችሁ በእውነት እግዚአብሔር የሚወደውን የእግዚአብሔር ቃል የሚለውን የእግዚአብሔርን ቃል ዛሬ ፈጽማችሁና ዛሬ ከኛ ጋራ ሙሉ ጉብኝት በማድረጋችሁ በጣም ደስ ይለናል። ደስ ብሎናል። ደስ ይበላችሁ። እግዚአብሔር ይስጣችሁ። ይህን ድርጅት እኔ ማላቀውም ስሙን በአውቶቢስ ጽሁፍ ላይ የስልክ ቁጥሩን ብቻ ያለው ነገ ተነገ ወዲያ ሂጅ እጠይቃለሁ ስል ይህ አይነት ድካም ወይም ህመም ይደርስብኛል ብዬ ያን ጊዜ አላስበውም ነበረ እና አንድ ቀን ሳልጠይቀው ሂጅ ሳልጎበኘው በህመሜ ጊዜ ግን እንዲቀበለኝ እግዚአብሔር የፈጠረው ድርጅት ሆኖ ሲገኝ ጀማሪውና መስራቹ ሰው ደግሞ ከእግዚአብሔር የተላከ እንጂ ያንዳንዱን እስካሁን ካየነው ሰው ሁሉ 110 ሚሊዮን ነው የሚባለው ይመስለኛል እዚህ ከዛ ሰው ሁሉ 10 ሚሊዮን ውስጥ እንኳን አንድ ሰው ያለ አይመስለኝም እንደነዚህ ያለ አመለካከት ያለው ግን ይሄንን ካየ በኋላ ኢትዮጵያ ህዝብ ደግሞ ሩህሩህነቱን እየጨመረ መጥቶ ሲጎበኘን በጣም ደስ ይለናል። ማቄዶኒያ የአረጋዊያንና የአዕምሮ ህሙማን መርጃ ድርጅት ከተቋቋመ 9 አመት አልፎታል። በዚህ 9 አመት ውስጥ በተለይም አረጋዊያን አቅመ ደካማ የሆኑትን እንዲሁም የአዕምሮ ህሙማንን ከተለያዩ አካባቢዎች እያነሱ እዚህ ሲረዱ ቆይታ አድርገዋል። በነገራችን ላይ በዚህ ግቢ ውስጥ ብቻ ከ4600 በላይ የሚሆኑ አረጋዊያንና እንዲሁም የአዕምሮ ህሙማን ይገኛሉ። ከዛ ውጪ ወደ 4 የሚሆኑ በክልሎች ላይ ይህ ማቄዶኒያ እየሰራ ይገኛል። እነሱ ሲደመሩ ወደ 5000 ይሆናሉ። በተለይም በአድዋ በሐረር እንዲሁም ጎሬና በኬ ይገኛል። ይህ የማቄዶኒያ የአረጋዊያንና የአዕምሮ ህሙማን መርጃ ማእከል ማለት ነው። ከዛ ባለፈ ወደ ተለያዩ ክልሎች ለመስራት እንቅስቃሴ እያደረገ ይገኛል። ነገር ግን አሁንም የፋይናንስ ችግር አለበት። ይሄንን ለማድረግ በተለይም በ8161 ሁላችንም ኦኬ ያለን ይሄንን መርዳት አለብን። ከዛ ባለፈ ደግሞ ሁላችንም ማለት ይቻላል እየመጣን እዚህ አረጋውያንንም የአዕምሮ ህሙማንም መጠየቅ እንችላለን። ከምንም በላይ ሰው መሆን በተግባር ያየንበት በመሆኑ ይሄን ሰው መሆንን ከውቀት ከሀብት ከብሔር ከሃይማኖት በላይ ወገንተኝነት እንዴት መጉላት እንዳለበትና በመጉላቱ ደግሞ የተገኙ ውጤቶችን በፋና ላይ እናስደምጣለን። በፋና ላይ እናሳያለን። በፋና ትውልድን እናስተምርበታለን። እናንተን ይዘን ነገን እናሻግራለን። ፋና ብሮድካስት ኮርፖሬት ዋና ስራ አስፈጻሚና የመስሪያ ቤቱ ኃላፊዎች ዛሬ ማቄዶኒያን በመጎብኘት የምሳ ፕሮግራም በማድረግ የ100,000 ብር ድጋፍ ስላደረጋችሁልን በጣም ደስ ብሎናል። አንዳንድ ሰው ምሳ ባይበላ እንግዲህ 365 ቀን ምንም አናወጣም ማለት ነው። ያ ሌሎች ድርጅቶች፣ የመንግስት ድርጅቶች፣ የግሎችም
በዚህ መልኩ ብዙ ድርጅቶች አሉ ኢትዮጵያ ውስጥ የመንግስት ድርጅት ብቻ ራሱ ማአት ነው ስፍር ቁጥር የለውምና እነዚህ ሁሉ ማህበራዊ ግዴታቸውን የምትወጡ እንደ ፋና ምንም አትሆኑ መርዳት ብዙ አያደኝም አንዳንድ ሰው ብዙ እንትንም ይመስለዋልና ከእግዚአብሔር የበለጠ ዋጋ ስለምታገኙ ሌሎቻችሁም አደራችሁን ሌሎች ድርጅቶች የእነሱን አርአያ ተከትላችሁ እንድትረዱ ነው።